የረመዳን ወር መጠናቀቅን ተከትሎ 1442ኛው የኢድ አልፈጥር በዓል በአዲስ አበባ ስታዲየም በርካታ የእምነቱ ተከታዮች በተገኙበት በሶላት ስነ ስርዓት ተከብሯል። አላሁ አክበር አላህ። የሶላት ስነ ስርዓቱ ደማቅ ነበር ያሉት በአዲስ አበባ የእስልምና ጉዳዮች ከፍተኛ ምክር ቤት ምክትል ፕሬዝዳንት የተቸገሩትን በመርዳት በዓሉን ሁሉም በደስታ ሊያሳልፍ ይገባል ብለዋል። ስራ የምንሰራው በረመዳን ወር ብቻ አይደለም በኢድ ቀን ብቻ አይደለምና አላህ ማለት ነው ሐዩ ላ የሙት አላህ ሁልጊዜ ሐይ የሆነ ሁልጊዜ ደግሞ ዘውታሪ የሆነ ጌታ ነው። ሁልጊዜ ደግሞ ምንሰራውን ነገር የሚመለከት ጌታና በሰራነው ነገር ደግሞ አላህ Subhanahu Wa Ta'ala ምንዳ የሚሰጠን ጌታ የሆነ ስለሆነ በተለይ በዛሬው ለት ዒዳችንን ከመላው ከተለያዩ ከሌላው ሃይማኖቶች ጋር ከተሸገሩ ሙስሊሞችን ጋር በመሆን ይሄንን በዓል በአብሮነት በጋራ ይሄንን በዓል እናከብር እላለሁኝ። ዛሬ የኢድ አልፈጥር በዓል እንዲህ ደምቆ የተከበረው ሰላም በመኖሩን ያሉት ምክትል ፕሬዝዳንቱ ሰላምን መጠበቅ የሁሉም ስራ እንደሆነም ተናግረዋል። ሰላም ሲኖር ነው ደስታ የሚኖረው በዓል የሚኖረውና ለዚህ ለሰላማችን ሁላችንም እጅ ለእጅ ተያይዘን ሀገራችን የጀመረችውን ለውጥና ከፍታ ኢንሻአላህ ሁላችንም እጅ ለእጅ ተያይዘን እናስቀጥል እላለሁኝ። በአዲስ አበባ ስታዲየም በነበረው የኢድ አልፈጥር የሶላት ስነ ስርዓት ላይ ታደሙ የእምነቱ ተከታዮችም በረመዳን ወር የነበረውን መደጋገፍ በማስቀጠል በዓሉን ማክበር ከሁሉም ይጠበቃል ብለዋል። የኢትዮጵያ ማህበረሰብ በችግር ያለ ጉዳት በተፈጥሮ ጉዳት የተፈናቀለ ሁሉንም ማህበረሰብ በመደረስስና በማሰብ ያለውን ተካፍሎ ዒድን በደስታና በተድላ ማሳለፍ አለበት። አሁን ሰዓት ዒዱ ላይ እኛ ለብሰን በልተን ደስ ብሎን ስንወጣ ግን ምንም መብላት የማይችሉ ዛሬ ውሏቸውን እንኳን የሚደሰቱባት ምንም አይነት ምግብ የሌላቸው ደግሞ ብዙ ሰዎች አሉ። ስለዚህ እነዛን ሰዎች በማካፈል ነው የምንጀምረው። በአላህ በሚያምኑ ሰዎች በመጨረሻ ቀን በሚያምኑ ሰዎች የመጀመሪያ ስራ ተደርጎ የተቀመጠው ከስግደት ቀጥሎ ሰደቃ መስጠት ነው፣ ገንዘብ ማካፈል ለምስኪኖችን በመርዳት ያለውን ነገር ከረመዳንም በኋላ መስጂዶችን እንደዚሁ በመሙላት ምስኪኖችን በመካደም የተቸገሩትና በሽተኞችን በመጠየቅ ስፔሻሊ ወጣቱ በዚህ ላይ ትልቅ ስራ ይጠበቅበታል። ይህን ስራ ማስቀጠል አለበት። በረመዳን ወር የነበሩ መልካም ተግባራትን ዛሬም በኢድ አልፈጥር በዓል ላይ በመድገም እንዲሁም ደግሞ በቀጣይ የሁሌም ተግባር በማድረግ መልካምነትን ባህሉ ያደረገ ትውልድ መገንባት ይገባል ተብሏል።